ተማሪዎች እንዴት ናችሁ? እንግዲህ የራሽናል ቁጥሮችን መደመር ወይም መቀነስን እንማራለን። ያው ከዚህ በፊትም አይተናል፣ ግን አሁን ትንሽ ልምምዳችንን እንጨምራለን። ያው ራሽናል ቁጥሮች ወይም ራሽናል ነምበርስ ስንል በሬሽዮ መልክ ወይም በክፍልፋይ መልክ መቀመጥ የሚችሉ ቁጥሮች ስለሆኑ ክፍልፋዮችን እንደ መደመር ወይም እንደ መቀነስ አድርገን ልንቆጥረው እንችላለን። እንግዲህ በመጀመሪያ ክፍልፋዮችን ከመደመራችን ወይም ከመቀነሳችን በፊት እነዚህ መስፈርቶች መሟላታቸውን ማየት ይኖርብናል። ለምሳሌ የመጀመሪያው ወደ አንድ አይነት የክፍልፋይ አጻጻፍ መለወጥ አለባቸው፣ እያንዳንዱ የሚደመሩት ነገሮች ማለት ነው። ለምሳሌ 0.5 ሲደመር 3/5 ስንባል፣ በዚህ ሁኔታ እነዚህ ሁለት ቁጥሮች ሊደመሩ አይችሉም። ወይ ሁለቱም ወደ ዴሲማል መለወጥ አለባቸው፣ ወይም ደግሞ ሁለቱም ወደ ክፍልፋይ መለወጥ አለባቸው። ስለዚህ በአንድ አይነት የአጻጻፍ ስልት መሆን አለባቸው ማለት ነው። ከዛ ደግሞ በሁለተኛ ደረጃ ኮመን ዲኖሚኔተር ወይም የጋራ ታህትን ማግኘት ይኖርብናል። ይህም የሚገኘው በሊስት ኮመን መልቲፕል ወይም ትንሹ የጋራ ብዜትን በመጠቀም ነው። አሁን እንግዲህ ወደ መጀመሪያው ምሳሌያችን ሄደን ይህንን ለማስላት እንሞክር። ለምሳሌ 0.5 ሲደመር 3/5 ስንባል በመጀመሪያ የመጀመሪያው ማድረግ ያለብን ነገር ምንድን ነው? አንድ አይነት በክፍልፋይ አኳኋን በአንድ አይነት የአጻጻፍ ስልት ልንጻፋቸው። ይሄም ማለት እንደዚህ አይደለ? ይሄ እኮ 1/2 ሲደመር 3/5 እንደማለት ነው። ከዛ በአንድ አይነት የአጻጻፍ ስልት ከጻፍናቸው በኋላ ወደ ሁለተኛው እርምጃችን ስንመጣ የጋራ ታህትን ማግኘት ይኖርብናል። የጋራ ታህትን ደግሞ እንዴት ነው የምናገኘው? ያው ይሄ የተሰጠን ምሳሌ 1/2 ሲደመር 3/5 ነው የተባልነው። የነዚህ የጋራ ታህት ደግሞ ምንድን ነው ማለት? ትንሹ የጋራ ብዜትን መጠቀም አለብን። ይሄንን ለማወቅ ትንሹ የጋራ ብዜት የሁለትና የአምስት 10 ነው አይደለም? ምክንያቱም 5 ጊዜ 1 5 ነው፣ 5 ጊዜ 2 10 ነው። 10 ደግሞ የሁለትም መልቲፕል ወይም ብዜት ነው። ስለዚህ ብዜታቸውን ማግኘት እንችላለን። ትንሹ የጋራ ብዜታቸው ያው 10 ነው። ስለዚህ 2ን ወደ 10 ለመለወጥ በ5 ስናበዛለን እዚህ ጋር፣ ስለዚህ ታህቷንም በ5 እናበዛለን። እዚህ ጋር በ2 ነው ያበዛ ነው 5ን ወደ 2 ለመለወጥ። ስለዚህ ታህቷን ወይም ኑሜሬተሯንም በ2 እናበዛለን። በዚህ ሁኔታ 1 ጊዜ 5 ስንት ነው? 5 ነው። ሲደመር ከዛ 3 ጊዜ 2 ስንት ነው? 6 ነው። ስለዚህ በጠቅላላ እዚህ ደረጃ ላይ ደረስን ማለት ነው። ይሄኛው ሶስተኛው እርምጃ ላይ ስለሆነ እዚህ ጋር ላቁመው። ከዛ ኑሜሬተሮቹን ወይም ላዕሎቹን መደመር ወይም መቀነስ ነው የሚጠበቅብን። ስለዚህ አሁን ከሁለተኛው ላይ ምንድን ነው? 5 ሲደመር 6 ከዛ ዲኖሚኔተሩ 10 ሆኖ ነው የተሰጠን። ስለዚህ ይሄ ያው ኑሜሬተሮቹን መደመር ነው የሚጠበቅብን። 5 ሲደመር 6 11 ይሆናል። ስለዚህ 11 10ኛ ነው መልሳችን ማለት ነው። ስለዚህ እነዚህን 3 ህግጋት ከተጠቀምን ማንኛውንም ራሽናል ቁጥሮች የመደመር እድላችን እየሰፋ ይሄዳል ማለት ነው። በጠቅሉ እንግዲህ አንዳንድ ድብልቅ ቁጥሮች ምናምን ሲመጡ ያው ወደ ኢምፕሮፐር ፍራክሽን መለወጥ እንደዚህ አይነት ነገር ሊያጋጥመን ይችላል፣ ግን በቀላሉ እነዚህን ማየት ይኖርብናል ማለት ነው። ተማሪዎች እስቲ በዚሁ መሰረት ጥያቄዎቻችንን እንጀምር። 2/3 ሲቀነስ 1/4 ነው የሚለን። እንግዲህ ሁለቱም በክፍልፋይ መልኩ የተጻፉ ስለሆኑ አንዱ የመጀመሪያው ህግን መተው እንችላለን ማለት ነው። እና አሁን እነዚህን ዲኖሚኔተሮች ብናያቸው የተለያዩ ናቸው። ስለዚህ እኛ ደግሞ አንድ አይነት ልናደርጋቸው ይገባል። በምን? በኮመን ዲኖሚኔተራቸው። ኮመን ዲኖሚኔተራቸውን ለማግኘት ሊስት ኮመን መልቲፕልን መጠቀም ይኖርብናል፣ የጋራ ታህትን ለማግኘት ማለት ነው። እና የ3ና የ4 ሊስት ኮመን መልቲፕል፣ በነገራችን ላይ አንዳንዴ በቀጥታ እነዚህን ብናባዛቸው መልቲፕል የሆነ መልቲፕል እናገኛለን፣ ኮመን መልቲፕል እናገኛለን፣ ወይም የጋራ ብዜትን እናገኛለን። ነገር ግን ትንሹ ላይሆን ይችላል።
ስለዚህ አሁን በረጅሙ እንስራው ይሄንን ጥያቄ የሶስት እና የአራት ትንሹ የጋራ ብዜትን ለማግኘት ማለት ነው። ስለዚህ 3 ጊዜ 1 3 ነው፣ 3 ጊዜ 2 6 ነው፣ 3 ጊዜ 3 9 ነው፣ 3 ጊዜ 4 12 ነው። ለአራት ደግሞ አራት ጊዜ ይሄቺ 3 ናት በነገራችን ላይ፣ አራት ጊዜ 1 4 ነው፣ አራት ጊዜ 2 8 ነው፣ አራት ጊዜ 3 12 ነው፣ አራት ጊዜ 4 ደግሞ 16 ነው። ስለዚህ ትንሿ የጋራ ብዜት የትኛዋ ናት? 12 ናት አይደለ? ምክንያቱም በመጀመሪያ የምናገኛት ከሁሉም በፊት ያው የተለያዩ የጋራ ብዜቶች ሊኖሯቸው ይችላሉ 3 እና 4 ነገር ግን በመጀመሪያ ያገኘናት እቺን ነው አይደል? 12ን ያው ቀድም እንዳልኩት 3 ጊዜ 4ን ብናደርግ ኖሮ 12ን እናገኝ ነበረ። ያው ሁሌም እርግጠኛ አንሆንም፣ ግን ራስን ስናባዛቸው ላዕሎቹን ሁሌም እርግጠኛ መሆን አንችልም በእርግጥ ትንሿ የጋራ ብዜት መሆኗን። ያው የጋራ ብዜታቸውን ነው የምናገኘው፣ ግን ትንሿ መሆኗን ሁሌም ላይሆን ይችላል። ስለዚህ 12 ይሆናል የጋራ ታህታቸው ማለት ነው። ስለዚህ 3ን ወደ 12 ለመቀየል በአራት ስለምናበዛ ከላይም በአራት እናበዛለን። 3 ጊዜ 4 12 2 ጊዜ 4 ደግሞ 8 ይሆናል ማለት ነው። ከዛ ሲቀነስ ነው የምናደርገው፣ ምክንያቱም እንድንቀናነሳቸው ስለሆነ የተነገረን። አሁንም ሲቀነስ ነው የምናደርገው። ከዛ ደግሞ 4ን ወደ 12 ለመለወጥ በ3 ነበር የተባዛው፣ ስለዚህ ከላይም በ3 እናበዛለን ማለት ነው። ከዛ አንድ ጊዜ 3 ስንት ይሆናል? 3 ይሆናል። ስለዚህ በዚህ ሁኔታ እናስቀምጣለን ማለት ነው። ከዛ ያው ኑሜሬተሮቹን ወይም ላዕሎቹን መደመር ወይም መቀነስ ነው ያለብን። እዚህ ላይ መቀነስ ለተባልን 8 ሲቀነስ 3 ስንት ነው? 5። ስለዚህ 5ን እንጽፍና ያው ታህቷ ወይም ዲኖሚኔተሯ አትለወጥም። መልሳችን 5 12ኛ ሆነ ማለት ነው። ተማሪዎች የሚቀጥለው ጥያቄያችን ደግሞ ይሄ ነው። 15 11ኛ ሲቀነስ 9 7ኛ። እንግዲህ አጻጻፋቸው በክፍልፋይ ነው ሁለቱም የተጻፉት። እናም 11 እና 7 ያው የተለያዩ ናቸው። ስለዚህ ትንሹ የጋራ ብዜታቸውን ልናገኝላቸው ይገባል። በዚህ ጊዜ ብዙ ጊዜ 11 ብዙ ከሌሎች ቁጥሮች ጋራ የጋራ ብዜት ለማግኘት ትንሽ ስለሚከብድ 7ም እንደዚሁ። ያው በ11 ጊዜ 7 በእርግጠኛነት የነሱ የጋራ ብዜት መሆኑን ስለምናቅና ትንሹም የጋራ ብዜታቸውም ነው። ስለዚህ የጋራ ብዜታቸውን 77 አድርገን እንጻፈው እንትን ከማለት ማለት ነው። በዚህ በረዥሙ ከመስራት ይልቅ እንደዚህ እንዳደረግ ነው በረዥሙ ከመስራት ይልቅ። እሺ አሁን 77 በነገራችን ላይ ቅድም የጋራ ብዜቷን ከስራ አድርጌ ሁለቱን ላዕሎች ከላይ ያደረኩኝ፣ ግን ብንለያያቸው አንድ አይነት ነው። ስለዚህ አሁን እስቲ ለያይቼ ላሳያችሁ። እንግዲህ ያው ነው 11ን ወደ 77 መለወጥ አለብን። እንደገና ደግሞ ሲቀነስ አድርገን እንደገና የምናገኘውም ያው 77 መሆን አለበት። ስለዚህ 11ን ወደ 77 ለመለወጥ በ7 ነው የምናበዛው። ስለዚህ 11 ጊዜ 7 እናደርጋለን። እስከላይም 11 ጊዜ 7 ማድረግ ይጠበቅብናል። 15 ጊዜ 7 ስንት ነው? 15 እንግዲህ ከዚህ በፊትም አስልቸው ስለነበረ 105 ነው። 105 ነው። በተመሳሳይ ሁኔታ ደግሞ 7ን ወደ 77 ለመለወጥ በ11 ነው ያበዛ ነው። ስለዚህ ሲባዛ በ11 እናደርጋለን። ከላይም ሲባዛ በ11 እናደርጋለን። ከዛ ያው 7 ጊዜ 11 77 ነው። 9 ጊዜ 11 ደግሞ ስንት ነው? 99 ነው። ስለዚህ ያው የተጠየቅነው እንድንቀንስ ስለሆነ መቀነስ የምትለውን ምልክት እዚህ ጋር እናስቀምጣለን። ይህ ማለት ያው እንደዚህ አድርገንም ልንጽፈው እንችላለን። ማለቴ አንድ ያው አንድ አይነት ስለሆነ ታህታቸው እንዲያደርገንም ልንጽፈው እንችላለን። ከዛ 105 ሲቀነስ 99 ይለናል። ስለዚህ መቀናነስ ነው ያለብን ኒውሜሬተሮቹን። እንግዲህ 105 ሲቀነስ 100 ቢሆን ኖሮ 5 ይሆናል። ስለዚህ ይሄ 6 ነው የሚሆነው ማለት ነው። ስለዚህ 6 77ኛ ነው መልሳችን።
ተማሪዎች አሁን ደግሞ ትንሽ ስሌት የሚያስፈልገውን ጥያቄ እንስራ። 727ኛ ሲቀነስ 939ኛ ነው የሚለን ወይም 7/27 - 9/39 እንግዲህ እነዚህ ትልልቅ ቁጥሮች ይመስላሉ አለ ዲኖሚኔተሮቹ። ስለዚህ ምንድነው ማድረግ ያለብን? በመጀመሪያ ይሄንን ስናየው ቀለል ለማድረግ የምንችል ይመስላል፣ ምክንያቱም ኒውሜሬተሩም ዲኖሚኔተሩም በሶስት መካፈል ይችላል። ስለዚህ ይሄንን ብናቃልለው ምናልባት ትንሽ ለማስላት ይመቸን ይሆናል። ይሄ ማለት ያው 7/27ኛ አይለወጥም፣ ግን 9/39ኛ የተባለውን ከላይም ከታችም በሶስት ብናካፍለው ያው ሁሌም ኒውሜሬተሩን በሶስት ካካፈልን ወይም በኒውሜሬተሩን ካካፈልን በአንድ አይነት ቁጥር ዲኖሚኔተሩንም ማካፈል ይኖርብናል። ስለዚህ 9 ሲካፈል ለ3 ስንት ይሆናል? 3 ይሆናል። ከዛ 39 ሲካፈል ለ3 ደግሞ ምን ይሆናል? 13 ይሆናል። እንግዲህ በመጠኑም ቢሆን ይሄ እነዚህ ቁጥሮች ሻል ያሉ ናቸው። አሁን ስናይ ይሄ 27 እና 13 የተለያዩ ቁጥሮች ናቸው። እናም ትንሹ የጋራ ብዜታቸውን ልናገኝላቸው ይገባል። እና 27 እና 13 ያው ለነሱ ብዜታቸውን ማስላት ብዙ ስለሚከብድ እናም አንዳንዴ ከባባድ የሆኑ ወይም ደግሞ ብዙ ብዜት አለ አይደለ የጋራ ብዜት ለማግኘት የሚከብዱ ቁጥሮች ሲሰጡን አንድ ላይ ልናበዛቸው እንችላለን። ለምሳሌ 27 እና 13 አንድ ላይ ቢባዙ ያው ለሁለቱም የጋራ የሆነ ብዜት ነው የሚሰጡን። ስለዚህ የጋራ ብዜታቸውን ለማግኘት ይሄንና ይሄንን እናባዛ። 27 በሌላ ቀለም ላድርገው ምናልባት ወይ በወይን ጸጅ። 27 ሲባዛ በ13 እንግዲህ 3 ጊዜ 7 21 2 አለኝ። 3 ጊዜ 2 6 6 ሲደመር 2 8 ከዛ ከስር ደግሞ 1 ጊዜ 7 7 1 ጊዜ 2 2 ስለዚህ እነዚህን እንደምራለሁ። አንዷ ትወርዳለች 8 ሲደመር 7 15 1 አለኝ 3 ስለዚህ 351 ነው ምኑ የሁለቱ የጋራ ብዜት። ስለዚህ በ27 እና በ13 ፋንታ 351ን እተካለው ማለት ነው። ስለዚህ ከስር 351 ልበል። ተማሪዎች እንግዲህ 27ን ወደ 351 ለመለወጥ በ13 ነው አይደለም እናበዛው። ስለዚህ በ13 ከስር ካበዛን በ7ንም በ13 ማብዛት ይኖርብናል። ከዛ 7 ጊዜ 13 91 ይሆናል። በተመሳሳይ መልኩ ደግሞ 13ን ወደ 351 ለመለወጥ ያው በ27 ነው የምናበዛው። ስለዚህ እሷን በ27 ካበዛን ከላይ ያለችው ኒውሜሬተርን በ27 ማብዛት ይኖርብናል። ከዛ 3 ጊዜ 27 ስንት ይሆናል? 81 ይሆናል። ያው እዚች ጋር መቀነስ ስለተባለን ጥያቄያችን እንድንቀንስ ስለሆነ የጠየቀን እዚህ ጋር መቀነስ እናደርጋለን። ከዛ 91 ሲቀነስ 81 ስንት ነው? 10 ነው። 10 ሲካፈል ለ351 ነው መልሳችን ማለት ነው። ተማሪዎች አሁን ደግሞ ወደ መጨረሻው ጥያቄያችን እንለፍ። ይሄ ነው የተሰጠን እና አሁን ታህቶቹን ስናያቸው በጣም ትልልቆች ናቸው፣ እንደገናም ደግሞ የተለያዩ ናቸው። ስለዚህ ትንሹ የጋራ ብዜታቸውን ልናገኝላቸው ይገባል። በፊት ባየነው ስልት ብናይ የቅድሙ ጥያቄ ላይ ብናይና 64 ጊዜ 1 64 ጊዜ 2 64 ጊዜ 3 እያልን ብንቀጥል በጣም አድካሚ ይሆናል። ለ40ም እንደዚሁ እያደረግን ብንሄድ ማለት ነው። እንደገናም ደግሞ 64 ሲባዛ በ40 ብለን ልክ እዚህ ሲ ላይ እንዳደረግነው ማለት ነው 27 ሲባዛ እዚህ ጋር 27 ሲባዛ በ13 እንዳደረግነው ብናደርግ ደግሞ በጣም ትልቅ ይሆነና ለማስላት የሚከብድ ቁጥር ይመጣብናል። ስለዚህ ሌላ ዘዴ እኔ እስቲ 64ን እና 40ን ብዜታቸውን ወይም ፕራይም ብዜታቸውን ፕራይም ብዜቶቻቸውን እናገኝ። ይሄም ማለት ምንድን ነው? 64 ማለት 2 ጊዜ 32 ማለት አይደለም? ከዛ ደግሞ 32 ማለት ደግሞ ምን ማለት ነው? 2 ጊዜ 16 16 ማለት ደግሞ 2 ጊዜ 8 8 ምን ማለት ነው? 2 ጊዜ 4 4 ደግሞ 2 ጊዜ 2 ነው። ስለዚህ 64
ሲባል ምን ማለት ነው? 64 ማለት እነዚህ ሁሉ አንድ ላይ ቢባዙ ማለት ነው አይደለ? 2 ጊዜ 2 ጊዜ 2 ጊዜ 2 ጊዜ 2 ጊዜ 2 ቢሆን ኖሮ ማለት ነው። ስለዚህ 2 በራሱ ስንት ተባስቶ? 1 2 3 4 5 6 6 ጊዜ በራሱ ቢባዛ ምንን ይሰጠናል? 64ን ይሰጠናል። ስለዚህ 4 5 6 አይደለ? 1 2 3 4 5 6 በጣም ጥሩ። ከዛስ 40ንም እንደዛ እናድርገው፣ ፋክተራይዝ እናድርገው። 2 ጊዜ 20 አይደለም? 20 ደግሞ ምን ማለት ነው? 20 ደግሞ 2 ጊዜ 10 ነው። 10 ደግሞ 2 ጊዜ 5 ነው። ስለዚህ እቺ 40 ስትባል ምን ማለት ናት? 2 ጊዜ 2 ጊዜ 2 ጊዜ 5 እንደማለት ናት አይደለ? እሷ ናት 40 ማለት። 2 ጊዜ 2 ጊዜ 2 ሲባዛ በስንት? በ5። ስለዚህ ይሄ 40 ከሆነ ይሄ ደግሞ 64 ከሆነ ይሄንና ይሄንን የሚያዛምድልን ስልት ያስፈልገናል። አያችሁ እዚህ ጋር 2 በራሷ 3 ተባስታለች አይደለ? እዚህ ጋም 2 በራሷ 3 እስከዚህ ድረስ ብናይ በራሷ 3 ተባስታለች። ስለዚህ አሁን 40ን እዚህ ውስጥ እንድናገኘው ለማድረግ ከፈለግን በአምስት ብናበዛስ? እዚችኝ ይሄኛውን አምስትን እዚህ ጋር ብንወስዳት እዚህ ጋር ሲባዛ በአምስት ብናደርግ ምን እናገኛለን? 40 እስከዚህ ድረስ ያለው 40ን ሊወክልልን ይችላል አይደለ? ይሄ ሁሉ 40 እንደማለት ነው። ምክንያቱም 5 ጊዜ 2 ጊዜ 2 ጊዜ 2 5 ጊዜ 2 ጊዜ 2 ጊዜ 2 40 እንደማለት ነው። 64ስ? 64 ደግሞ ምንድን ነው? ይሄ ሁሉ አንድ ላይ ሲባዛ የምናገኘው ደግሞ 64 ነው። ስለዚህ ይሄ ትልቁ ቁጥር ማለት ነው። 5 ጊዜ ይሄ 2 ጊዜ 2 ጊዜ 2 ጊዜ 2 ጊዜ 2 ጊዜ 2 ምንድን ነው? 40ንም 64ንም እንደ አካፋይ አርጎ ስለሚይዛቸው የሁለቱም ብዜት ነው ማለት ነው። ስለዚህ ይሄ ቁጥር የነሱ የ40ና የ64 ትንሹ የጋራ ብዜት ነው ማለት ነው። ስለዚህ ምንድነው አሁን የሚጠበቅብን? 5 ጊዜ 2 ጊዜ 2 ጊዜ 2 ጊዜ 2 ጊዜ 2 ጊዜ 2 ማድረግ ነው የሚጠበቅብን። አሁን እናንተ ቀስ ብላችሁ ልታበዙ ትችላላችሁ፣ ግን መልሶ ስንት ነው መሰላችሁ? 320 ነው። ስለዚህ የ64 እና የ40 ትንሹ የጋራ ብዜት 320 ነው። እና አሁን 64 ጊዜ 40 ከማድረግ ይልቅ የቀለለ ቁጥር ነው የሚመጣለን። 64 ጊዜ 40 ብናደርግ ወደ ሺዎች የሚሆን ቁጥር ነው የሚመጣለን እና በጣም ለማስላት ይከብደናል። ስለዚህ 320 ነው ታህታችን፣ አዲሱ ታህታችን። እንግዲህ ተማሪዎች በተለመደው መልኩ 64ን ወደ 320 ለመለወጥ በምንድን ነበር የምናባዛው? በ5 ነው የምናባዛው። ስለዚህ ከስር በ5 ካበዛን ከላይም በ5 ማብዛት ይኖርብናል። 13 ጊዜ 5 ስንት ነው? 65። 65 እናደርግና ከዛ ያው ሲቀነስ ነው የምንለው፣ ምክንያቱም ጥያቄው እንድንቀንስ ነው የጠየቀን። ከዛ ደግሞ ወደሚቀጥለው እንሂድ። 40ን ወደ 320 ለመለወጥ በስንት ነው የምናበዛው? በ8 አይደለ? ስለዚህ ከስር በ8 ካበዛን ከላይም በ8 ማብዛት ይኖርብናል። ስለዚህ 40 ጊዜ 8 ነው 320 የሆነው። 7 ጊዜ 8 ደግሞ ስንት ነው? 56 ነው ማለት ነው። 56 ከዛ 56 ሲቀነስ ይቅርታ 65 ሲቀነስ 56 ስንት ነው? 9። ስለዚህ 9 320ኛ ነው መልሳችን፣ ወይም 9 over 320። ከዚህ በላይ ልናቃልለው ስለማንችል እንደዚሁን ተወዋለን።